የሰራተኞች ቤት የጥበቃዎች ቤት ስቶርም ነበር ማለት ነው። ሁለተኛው ፍሎር እንጋብታል የሚያዋልን የእንግዳ መቀበያና የመመገቢያ አዳራሽ ናቸው። እነሱን ገብተናቸዋልን። እቺ ትንሽ ትንሽ ባልከኒ ደግሞ የአዋጅ መንገሪያ ትባላለች። ምክንያቱ አዋጅ የሚኖርበት ጊዜ ህብረተሰብ ይኖራል። እሱ ከዛ ሆኖ ቀል ስፖክስ ፐርሰን እዚህ ቃል አቀባዩ እዚህ ይኖራል። አዋጅ ይናገሩበታል ማለት ነው። ከኋላ ደግሞ ዝማሬ ትንሳኤ ብዙ ሚካሄድበት ቦታ የሚደሰትበታለት ቦታ። እነዚህ ዶሞች ደግሞ በነገራችን ላይ ከዚህ ህንፃ ላይ ምንም አይነት ቢም የለም። የተጠቀሙበት ማቴሪያል እንደምታዩት ላይምስቶን እማን ነው ይሄ እንትን አለ ኖራ ኖራ የኖራ ድንጋይ ከመሬት ለረጅም ጊዜ ይቀበርና እንትን ይብላላ። ከተብላላ በኋላ ምን የሚጠቀሙት ይህን ኖራውን ማለት ነው። እና እነዚህ የአለታማ ድንጋዮች እና ደንበቃ የሚባል እንጨት ደንበቃ የሚባለው እንጨት በጣም ጠንካራና ምስጥ አይበላል። እነዚህ አሁን ፈራርሰዋል እንጂ እነዚህ ደንበቃዎች የሚጠቀሙት እና ምንም ቢም ስለሌለ እነዚህ ናቸው አራቱ እንትኖች ደጋፊ ናቸው። አራቱ ቢሞች ማለት ነው ደጋፊ ናቸው። ከላዩ ላይ ያሉት ሶስት አራቱም ሶስት ሶስት መስኮቶች አላቸው። ጸሎት ቤት ነው የነበሩት። ጸሎት ቤት 44 ጎንደር ሲባል ተሰማላችሁ። ጎንደር ከመመስረቷ በፊት 15 ቤተክርስቲያን ነበራት ጎንደር ከተማ ከመኖሩ በፊት። ከዛም በኋላ ደግሞ አጼ ፋሲል 7 ሌሎችም ነገስታት እየነገሱ እየሰሩ ነው እንግዲህ 44 የደረሰው። እና እነዚህ እያንዳንዱ መስኮት ወደ ተለያየ ቤተክርስቲያን ይጸልዩበት የነበረ ነው። እያንዳንዱ መስኮት የተለያየ ቤተክርስቲያን ዳይሬክት የሚያደርገው ማለት ነው። ከዛም የሱ መኝታ ቤት ሰገነቱ ዙሪያውን እንድታይበት ያደርጋል። እቺ በጣም ከፍተኛ ሃይ ፕላቶ ስለሆነች ኢቭን እስከ ሌክ ታና ማየት ይችላል። ክሊር ቀን ሲሆን ጣናን ድረስ ታያል። ዙሪያውን አካባቢውን ማለት ነው ጠላትን የምትቋጠርበት በቀላሉ ይታያል። ከዚህ ላይ ደግሞ እንደዚህ መግቢያውን ቼክ ፖይንት ነው። በነገራችን ላይ ይህ ነገር የፈረሰው እዚህ ግንብ ላይ ሁለት አደጋዎች ደርሰዋል። በድርቡሽ 1880 በእኛ አቆጣጠር ድርቡሽ መጥቶ ብዙውን የእንጨት ነገሮች ያቃጠለው ድርቡሽ ነው። ከዛም በኋላ ደግሞ ጣሊያን እንዳለ መታደል ያችግል የአጼ ዮሐንስ ግንብ ነች። ጻድቅ ዮሐንስ ሲባል ትሰማላችሁ። እሳቸው ግንብ ነች። ጣሊያናችን እንደ ቢሮ ይጠቀምባት ነው እንደ ማዘዣ ጣሊያ ባ እንዲሁም ለየት ያለች ክላስተር የተደረገች ለምንድን ነው እንደ ቢሮ ስጠቀሙባት ስለነበረች ነው። ከዛ እነሱ ልጌት እንጂ ኦሪጂናሊ እንደዚህ ነበረች ነው ነው ጣሊያኖች ናቸው በስምንት ነገር እና እነሱን ለማስወጣት በሚል በእንግሊዞች መጥተው በቦምብ ተደርጎ ብዙ ብዙ ህንጻ ተደርሰው በዛ ነበር። አሁን ከዛ እንጀምር ነው እንደሚያካሄድ ሊድ በዚህ የሚመሳለበት ያን ቦታ በእኔ ጥሩ አይነት እንትን አለ። ምክንያቱም አህመድ ድራይ በነበረበት ወቅት ብዙ ቤተክርስቲያናትን አቃጥሏል፣ ብዙ ገዳማትን አቃጥሏል። እና አባቶች መጽሐፍት የያዙ ጣና ገዳማት ውስጥ ሄዱ ነበር። ጣና ገዳማት ማለት ጎብኝታችሁ ከሆነ ማለት ነው። እና ጣና ገዳማት እነዚህን ትሬዥሮች ይደብቁበት ቦታ የነበረ እነዚህን ቅርሶች ከሰው ርቀት ስላላቸው ቅርሶች ተጠብቆ ይኖሩ ነበር። ከዛም በኋላ ቤተክርስቲያናት እንደገና በሚገነቡበት ወቅት ብዙ መጽሐፍ ያስፈልጋል እና ነገስታቱ ጸሐፍትን ከኢትዮጵያ በሙሉ ጸሐፍት ተፈልገው ብራና እየተፋቀ ቀለም እየተዘጋጀ ተጽፎ እንደገና ዲስትሪቢዩት ሆኗል እና ያን የተመዘከር ነው እና ከዛ ጀምረን ላሊበላ አቁም ከላሊበላ እስከ ጎንደር ባለው ሰዓት ኦልሞስት 300 ዓመት ማለት ነው። ከ1270 በፈረንጅ አቆጣጠር እስከ 1632 300 ዓመት ነገስታቱ ቋሚ መኖሪያ ነበራቸው። ምክንያቱም ከወደቀ በኋላ የሰለሞን ስርወ መንግስት እንደገና በመጣበት ወቅት እነ ይኩኖ አምላክ ከተማቸውን ወደ ሸዋ አዙረው ወስዶ ነበር። ከሸዋ በሄዱበት ወቅት እንደ ከሸዋ ከምስራቁ ኢትዮጵያ አህመድ ግራኝን በታሪክ ታውቃላችሁ። አህመድ ግራኝ ያሳዳቸው ነበር እና እንደዚህ ገብናት ጦር ይዞ በሚመጣበት ወቅት ነገስታት ወደ ሰሜኑ ፓርት እና ከቦታ ካፒታላቸውን ያዘዋውሩ ነበር። ምክንያቱም አህመድ ግራኝ በፖርቱጋሎች ውስጥ ይረዳ ነበር እና ፖርቱጋሎች ብዙ መሳሪያ ማን ነው በኦቶማን ቱርኮች ብዙ መሳሪያ ሙስሊም ስለሆነ ሙስሊማዊ ስርወ መንግስትን ለማስፋፋት ብዙ መሳሪያ ይኖሩት ነበር። መጨረሻ ላይ እኛ ደግሞ
ከክርስቲያን አገራት እደት ስንጠይቅ ከፖርቱጋል እደት መጣን ማለት ፖርቱጋል ክርስቶፎር ደጋማ የሚባል ሰው 400 ወታደሮችን መርቶ መጥቶ አገዘና የአህመድ ግራይ ተሸንፎ አቆመ ከዛ በኋላ ለግሳት ትንሽ መረጋጋት ጀመሩ ምክንያቱም አንደኛም አንድ አፈታሪክ ነበር እንደዚህ ከተማው ከሰሜን ምስራቅ ኢትዮጵያ ከሰሜን ምዕራብ ኢትዮጵያ አካባቢ ቦታዋ በገብ የሚጀምር ሀገር ከተማ ለግሳት የተተራቱ መኖር ይጀምራሉ የሚል ትንቢት ነበርና በዛት እንዴት መሰረት ጉዛራ ነታችሁታል ድራይቨር ጋር ተነጠቻችሁት ጉዛራ ከንፍራዝ አካባቢ የመጀመሪያ ከተማ የነበረች በሰፈር እንግዲህ ተነሰረተች ጉዛራ ነበረች ከዛ በኋላ እንደዚህ ጎመንጄ እንፍራዝ አካባቢ እንዲሁም እዚህ ደንቀዝ ከተማዎቹ ተመሰረቱ መጨረሻ ላይ ደንቀዝ የነበረው ወደ ጎርጎራ ሄደ ጎርጎራን የቋቋሙት አሴስ ሲኖስ ባለ አሴስ ሲኖስ አጼ ፋሲል አባት ናቸው ከጎርጎራን ዋና ከተማቸው አለው እንግዲህ ጉዛራ ገቤት ነው ጎርጎራ ገቤት ነው ነገር ግን እሳቸው ከፖርቱጋሎች ጋር የነበራቸው በጣም ቅርብ ሪሌሽን እና ብዙ ደፋ እንደገና በመፈልግ ወደ ካቶሊክ መተቀየሩ ነው በዚህ ጊዜ ከፍተኛ አመጽ ተነሳና ሃይማኖት መለስ ፋሲል ገስ ተባለ ፋሲል ከነገሰ በኋላ ከተማውን ማፈላለግ ጀመረ ሌላ ቦታ ማፈላለግበት ወቅት አንበሳ ይሏሉ ጎሽ ይሏሉ አደን እያበኑ የተነሳው አንበሳ ደሙን እየተከተሉ ሲመጡ ጠፋቸው መጨረሻ ላይ እዚህ ጎንደር አካባቢ መጡ ከአንድ መነኩሴ እግር ስር ተኝቶ አገኙ እንደ ቆሌ እንደሚለው ማለት ነው እዛን ወቅት አባት ይህ ቦታ ምንድነው ይባል ጎንደር ይህማ የምፈልገው ቦታ ነው ብለው ከዚህ ከጃንተ ከባርክ አካባቢ ድንኳናቸውን ብለው ይህን ማሰራት ጀመሩ ግን በዛ በፊት ጎርጎራን የሚዛረበ ፖርቱጋሎች ህንዶች ሞሪች ነበሩበት የሚባል አፈታሪክ አለ ምክንያቱም ፖርቱጋል አለምን ኦልሞስት ገዛ ነበርና ከህንድም ከሞሪሽም ታስመጣ ነበር ነገር ግን አጼ ፋሲል ወደ ስልጣን በወጣበት ወቅት ከምንም አይነት የውጭ ሀገር ዜጋ አልፈልግም ብሎ አባረሯቸው ነበር ስላባረራቸው እነዚህ ግንቦች በብቸኝነት ኢትዮጵያ ላይ የሚሰሩት ማለት ነው እንዴ ምን ይባላል የወረቀት ግንብ ይባላል ምክንያቱም እንደዚህ ፔፐር ወርክ ፔፐር የወረቀት ስራዎች እንደዚህ ግብራናው ምናምን የሚሰራበት የነበረ ስለነበርና ይሄ ሁለት ፍሎር ነው የነበረው ብዙ ጊዜ ፍሎሮቹ ኦልሞስት ኦል ማለት በእንትን ናቸው ከዚህ ከደንበቃው ጋር በነገራችን ላይ ደንበቃ ማለት ማለት መሰላችሁ እርቅ የሚካሄድበት ዛፍ ስለሆነ አሁን ዋርካ ብዙ ጊዜ ገበያ ብዙ እንደዚህ የሚደረግበት ነው ይሄኛው ደግሞ ደም ይብቃ ተብሎ እርቅ ይደረግበት ነበር በዛን ጊዜ እና ደም ይብቃ ማለት ሁለታውን በደም በሚጠሉበት ወቅት ደም ይብቃ ተብሎ እርቅ የሚካሄድበት የነበረ ቦታ ስለሆነ ነው ዛፍ ስለሆነ ነው ደበቃ የሚባለው ዛፍ ማለት እና የቱ ፍሎር ነበር ብዙ ጊዜ ግንቦቹ ሁለት አይነት ደረጃዎች አላቸው ይህ የውስጠኛ ደረጃ ይባላል ሴክሬት ወይ ኦልሞስት ኢንከረር ይቻላል እዚህኛው ደግሞ ሌላው የሚጠቀምበት ሁለተኛው ደረጃ ነው አሁን ጋር መጣቸው አጼ ኢያሱ ነው አጼ ዮሐንስ ግብ ነው አጼ ዮሐንስ አጼ ፋሲል ልጅ ናቸው አጼ ፋሲል ሲሞቱ በ1660 ልጃቸው ጻድቁ ዮሐንስ ይባላሉ ምክንያቱም ዮሐንስ ብዙ ለግዠሪ ነገር አይወድ ብዙ ጊዜ በጣም ሃይማኖታዊ ስርዓቶችን ዋና ሃይማኖታዎች አክቲቪቲዎችን በማድረግ ላይ የሚኖረው ግብር አይሰበስብም ከህብረተሰቡ ጋር በጣም ጥሩ ቁርኝት ያለው ሰው እና በዛ ምክንያት ጻድቁ ዮሐንስ ከመባል እንደምታዩት ብዙ ለግዠሪ ላይፍ ስለማይፈልግ እዚህ ሪሴፕሽን ሊቪንግ ሩም ላይ ኦቨር ማለት እዚህ እንግዳ መቀበያና መኖሪያ ብቻ ነው የሰራው በጣም ለግዠሪ ላይፍ አይፈልግም ነበር ምክንያቱም በጣም ሃይማኖታዊ ሰው ነው ብዙ ጊዜውን ስለ ሃይማኖት መጽሐፍት ትምህርት ላይ ነው የሚያተኩረው ግብር ኢቭን አይሰበስብም አንዳንዴ ምን ይባላል ሰሌን እየሰራ ነበር ለራሱ ለኑሮ የሚደጉም ይባላልና ያ ሁሉ ባህሪ ስላለበት ጻድቁ ዮሐንስ ብሎ ሰየሙት በነገራችን ላይ ይህን ግንብ ነው ፕላስተር እንትን ጣሪያ ምትለው ሲሚንቶ
ነው ይቀብጥ እንጂ ኖርማሊ እንደ ሌሎች ግንቦች ውስጠኛው ልስም ውጨኛ ድንጋይ እንደዛ እንደነዛ አይነት ግንቦች ነው ያለው።